ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ያው ጾም እንደመሆኑ የድንች ወጥ ነው የምንሰራው። እንዲሁም ደግሞ ድንች ብቻ ሳይሆን እንዲሁም ደግሞ ሰሊጥም ደግሞ እንፈተፍታለን። እንግዲህ ለጾም የሚሆነውን እንግዲህ እንዲህ እያደረገን የምንሰራ ይሆናል እችን ወሮች እንግዲህ እና ለሱም ደግሞ ግብአት ደግሞ እዚህ ጋር የሚያስፈልጉኝ ደግሞ ለድንች ወጤ እዚህ ጋር የተወሰነ ሽንኩርት 1/3-4 ራስ ከትፍ ያለው፣ እንዲሁም ደግሞ ቲማቲም 1/3 ድንች፣ በርበሬ፣ ኮረሪማ፣ ነጭ ሽንኩርትም አለኝ። እንዲሁ እያደረግን ደግሞ የምንሰራው ይሆናል እና ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር ደግሞ አሁን መጥበሻ ይንጥጃለሁ። በመጥበሻ ነው የምሰራው። አነስ ያለ ድንች ስለምሰራ መጥበሻውን በቂ ነው። እዚህ ጋር አሁን ያዘጋጀሁትን ሽንኩርት ጨምራለሁ። ሽንኩርቱን በደረቁ አሁን ትንሽ ሰዓት አበስለዋለሁ፣ ዘይትም ሳልጨምር ማለት ነው። ውሃውን እስኪጨርስ ድረስ በደረቁ ይሄው ተመልካቾቼ፣ አሁን ቆንጆ ሆኖ ውሃውን ጨርሷል። ብቻውን በደረቁ ነው ያቁላላሁት። አሁን ዘይት ጨምራለሁ። እኔ ይሄን ያህል ዘይት ይበቃኛል። እናንተ ግን ያው እንደምትፈልጉት መጨመር ትችላላችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ ቻናሌን ደግሞ ሰብስክራይብ፣ ላይክ በማድረግ ብታበረታቱኝ በጣም ደስ ይለኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በፊት ደግሞ እንደዚሁ ደግሞ የምታበረታቱኝ በጣም ነው የማመሰግናችሁ በእውነት። ሼር የምታረጉኝ፣ ኮሜንት እየሰጣችሁ የምታበረታቱኝ፣ ላይክ የምታረጉኝ እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይህን ቻናል ደግሞ ብዙ ጊዜ የምትደግፍልኝ ሜላት ናት። ሜላትዩ በጣም አመሰግናለሁ። ሜላትዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው በሰው ዘንድ ስራዬ እንዲቀርብልኝ ያደረገችልኝ እሷ ናት። በጣም አመሰግናለሁ ሜላትዬ፣ እግዚአብሔር ያክብርሽ። መልካም ስለሆንሽ፣ ቅን ስለሆንሽ፣ በእውነት ለእኔ ስላደረግሽልኝ ነገር እግዚአብሔር ዋጋሽን ይክፈል ብያለሁ። በጣም አመሰግናለሁ። አሁን ደግሞ ትንሽ አቁላልቼው እመለሳለሁ። እዚህ ጋር ሽንኩርታችን እየተቁላላ ሰሊጤን እዚህ ጋር አምሰዋለሁ።
ይሄን ያህል ሰሊጥ ነው የምጠቀመው እና ሞቅ ሞቅ አረጋዋለሁ። በጣም መብሰል አይፈልግም። ሰሊጥ ትንሽ ነው ሞቅ ሞቅ የሚፈልገው። ይሄንን ሞቅ ሞቅ አድርጌ ወቅጨው ደግሞ እመጣለሁ ሰሊጤን። እስከዛ ሽንኩርታችን ይቁላላልናል። አሁን ተመልካቾቼ ሽንኩርቴ ስለበሰለልኝ ቲማቲም ጨምራለሁ። ሁለት አነስ አነስ ያለ ቲማቲም የተጠቀምኩት። ያው ቲማቲም ማርማር ስለሚልብን በደንብ ማብሰል ይጠበቅብናል ቆንጆ እንዲሆንልን። ይሄው ተመልካቾቼ አሁን ቆንጆ ሆኖ በስሎልኛል። ቲማቲሙና ሽንኩርቱ ቆንጆ ሆኗል። አሁን በመቀጠል በርበሬ ጨምራለሁ። ያው የምንፈልገውን ያህል እያየን መጨመር ነው። ትንሽ ስለሚያንሰኝ ጨምርበታለሁ። አሁን ደግሞ ብቻውን ከቁሌቱ ጋር በደንብ አድርጌ በርበሬውን አሽቼው መለሳለሁ። ይሄው ተመልካቾቼ በደረቁ እንደዚህ ከበርበሬው ጋር ቁሌቱን እሽት አድርጌዋለሁ። እንደዚህ ስናሸው ቆንጆ ይሆናል፣ ጣዕሙም ይጣፍጣል። እንደዚህ ከታሸ በኋላ አሁን ትንሽ ሙቅ ውሃ እያደረኩኝ እንደዚህ ደግሞ ትንሽ አበስለዋለሁ።
አሁን ተመልካቾቼ እዚህ ጋር አሁን ድንች በእንደዚህ አይነት ሁኔታ ነው የቆራረጥኩትና ድንቹን ጨምረውና አንድ ላይ ደግሞ ትንሽ አዋህደዋለሁ እንደዚህ። ያው እንደምንፈልገው አይነት አቆራረጥ መቁረጥ እንችላለን። ትንንሽ ከሆኑ ደግሞ ድፍን ድፍኑንም ብንጨምራቸው ምንም ችግር የለውም። በጣም ትንንሾች ከሆኑ ቆንጆ ነው የሚሆነው። አሁን ድንቹን ከቁሌቱ ጋር በደንብ አድርጌ ትንሽ ሰዓት እንዲዋሃድ ጣዕሙ በደንብ ውስጥ እንዲገባ እንትብለዋለሁ። ትንሽ አብስዬው ደግሞ መለሳለሁ። አሁን ተመልካቾች ትንሽ ነጭ ሽንኩርት ጨምራለሁ። ይሄን ያህል ነጭ ሽንኩርት በቂ ነው። ከጅንጅብል ጋር ነው አንድ ላይ የተወቀጠው። እንዲሁም ደግሞ ትንሽ ጨው ጨምራለሁ። ጨው ይሄን ያህል በቂ ነው። ያው ጨው እንደምንፈልገው ነው ብዙ ጊዜ የምንጨምረው አይደለም። ተመልካቾች አሁን ድንቹ ከቁሌቱ ጋር ጥሩ ሆኖ ስለተዋሃደልኝ አሁን በቃ ሙቆሃ ከልሼ አብስዬው ደግሞ በመጨረሻ መለሳለሁ። አሁን እዚህ ጋር ሙቆሃ ይፈላ ስላለኝ ሙቆሃ ሲሆን ጥሩ ነው። ይሄን ያህል አድርገን አንዴ ደግሞ መከለስ ጥሩ ነው። 10 ይውሃ ከምንጨምር አንዴ ከልሰን ይሄን ያህል አድርጌው ድንቼ በደንብ እስከሚበስል ድረስ ውሃ ከዚህ በኋላ አልከልስም እና አብስዬው መለሳለሁ። ተመልካቾቼ አሁን ደግሞ ድንች ወጤ እስከሚበስልልኝ ድረስ እዚህ ጋር ሰሊጡን ፈጭቼዋለሁ። እንደዚህ አድርጌ ያው ሰሊጥ ብዙ ጊዜ ቅባትነት ስላለው እንደዚህ ነው የሆነው። በጣም ቅባትነት አለው። አሁን ከሱ የተወሰነ አድርጋለሁ እኔ የምፈልገውን ያህል፣ እናንተም ያው እንደምትፈልጉት ይሄን ያህል። በጣምም ሳይቀጥን ሲቀጥን እንትኑ ጣዕሙ አያስታውቀንም። ስለዚህ ትንሽ ቢኖረው ቆንጆ ነው። በደንብ ትንሽ በዛ ብናደርገው ጣዕሙን በደንብ እናገኘዋለን። እንዲሁም ደግሞ ሁለት ቃሪያ እዚህ ጋር ከትፍ ያለው። እና አንድ ቲማቲም ደግሞ እዚህ ጋር ከትፍ ያለው። ከዛ ትንሽ ጨው እናደርጋለን። ያው ጨው እንደምንፈልገው ያክል ነው የምንጨምረው። ግን ፍትፍት ስለሆነ ትንሽ ጨው ይፈልጋል ውሃ እንዳይለን። እና ነጭ ሽንኩርት ደግሞ ትንሽ ጨምርበታለሁ እዚህ ጋር ይሄን ያህል ነጭ ሽንኩርት። ያው ግን ቆንጆ ነው የሚያደርገው። እንዲሁም ደግሞ እዚህ ጋር ሎሚ አለኝ እና ሎሚ ለጣዕሙ በጣም ቆንጆ ነው። ያው ቲማቲምም ስላለው ሎሚ ብንጨምርበት ጥሩ ነው። በጣም እንትኑን የሰሊጡን ጣዕም እንዳያጠፋብን ሎሚውን አነስ ማድረግ። አሁን እነዚህን አንድ ላይ እንለቁሳቸዋለን።
እና ውሃ ትንሽ ያው ሰሊጥ ተልባ እንግዲህ የሚፈተፈተው እንትን አይገባበትም፣ ዘይት አይገባበትም እነሱን ቅባቶች ስለሆኑ። ከዚህ በፊት የተልባን ፍትፍት አሳይቻለሁ። አሁን ይሄን ያህል ውሃ ከጨመርኩበት እዚህ ጋር እንጀራ አዘጋጅቻለሁ። እንጀራዎችን እንደዚህ ጣል ጣል አደርግበታለሁ። ተመልካቾቼ እዚህ ጋር ሽንኩርቱን ሳልጨምር ረስቸው ነው፣ በጣም ይቅርታ። ያው ሽንኩርቱ ያስፈልገዋል ሲፈተፈት፣ ያው ተልባም ሰሊጥም ሲፈተፈት ያው ሽንኩርት ስለሚያስፈልገው ረስቸው ነው፣ በጣም ይቅርታ። አሁንም ማዋሃድ ይቻላል። እና አሁንም የተወሰነ እንጀራ ጨምሬበት ያው እኔ ነጣ ያለውን ሰሊጥ ስለተጠቀምኩ ነው። ጠቆር ያለውንም ሰሊጥ መጠቀም ይቻላል፣ ተልባ የሚመስለውን ማለት ነው። በጣም አላደርቀውም፣ እንደዚህ ያህል ይበቃዋል። እንደዚህ መረቁም እያለ እንደዚህ ቆንጆ ነው የሚሆነው። እንደዚህ ድርቅ ሲል ለዛ አይኖረውም፣ አይጠፍጥም። እና ፍትፍቴ ያው ለዛሬ ነው የምፈልገው ይሄን ያህል ስለሆነ በቂ ነው። እና ለምግብነት ከድንቹ ጋር አድርጌ ይዤው መለሳለሁ። ይሄው ተመልካቾቼ እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። ኮረሪማ ስጨምር አልገባልኝም ቪዲዮ ውስጥ። ኮረሪማና ጥቁር አዝሙድ ጨምሬያለሁ። አሁን በሶብላይን ጨምሬ በቃ ለምግብነት አቀርበዋለሁ ማለት ነው። በጣም ቆንጆ ነው የሆነው። ይሄው ስታዩትም ቆንጆ ነው፣ እንደ ዶሮ ነው የተሰራው። ሽታው ራሱ ልዩ ነው። ለምግብነት ይዤው ቀርባለሁ። ይሄው ተመልካቾቼ የዛሬ ስራዬ በእንደዚህ አይነት ሁኔታ አልቋል። አሁን ለምግብነት እዚህ ጋር አቀርበዋለሁ። ያው ስታዩትም በጣም ቆንጆ በጣም ጣፋጭ ነው። ሽታው ራሱ ልዩ ነው እና እንዲሁም ደግሞ እዚህ ጋር ደግሞ የሰሊጥ ፍትፍት ያለ እሱንም እንደዚህ አድርጋችሁ ለጾም ሞክሩት፣ በጣም ትወዱታላችሁ። እና ዛሬ እንደዚህ አድርጌ የዛሬ ስራዬን በእንደዚህ አይነት ሁኔታ አቅርቤያለሁ። በጣም ቆንጆ ነው። እንደ አማራጭ እነዚህ ሰርታችሁ ብሉ ላለው። እስካሁን ስለተከታተላችሁኝ ጊዜያችሁን ሰጥታችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ ላለው። አመሰግናለሁ።